ጤናስትልኝ የፈንታሌ ሚዲያ ቤተሰቦች እንደምናመሻችሁ እንደምንዋላችሁ ባላችሁበት የፈንታሌ ሚዲያ ፕሮግራም ነው። በዛሬ ፕሮግራማችን ትንሽ የሀገራችን ጉዳይ ወጠር አርጎን ነበር። አሁን ተንፈስ ብለናል። ትላንት አባቶቻችንም ሰልፉ ማራዘማቸውን ገልጸዋል። ዛሬ አዲስ አበባ በአሪፍ ሁኔታ ነው ያሳለፈችው። ከዛ በተጨማሪ የደህንነት ምክር ቤትም ለአባቶች ለወሰዱት እርምጃ እውቅና ሰጥቶ ትልቅ ኃላፊነት የተሞላ ነው ብሎ አመስግኗል። እንደዚህ ነው እንግዲህ ነገሮችን እያሳለጥን መሄድ ያለብን። በዚህ መሃል ላይ ግን አንድ በጣም የሚገርም በቃ እኔ ምናልባትም የሚያሳዝን ጉዳይ በተለይ ኬንያ ላይ የገጠመ ጉዳይ አለ። ዛሬ በደንብ ስለ ፕሬዚደንት ኢሳያስ ማለት ነው ምንም አይነት ርህራሄ የሌላቸው ምንም አይነት ከሰብአዊነት ጋር ግንኙነት የሌላቸው መሆናቸውን ለማሳየት ቀላል ሁኔታ ማሳያዎች ይዘን ቀርበናል። በተለይ ግን ከሁሉም በላይ የፕሬዚደንት ኢሳያስ በኬንያ የመለሷቸው መልሶች ፕሬዚደንቱ ማን እንደሆኑ ሰው ሊጋጭ ይችላል፣ ሊጣላ ይችላል። የተወሰነ ደግሞ ባይሆን ጥሩ ነበር፣ ያሳዝናል ተብሎ ትንሽ ለተጎዳም ሰው ርህራሄ ያለ ከምንም አይነት ጋር ያልተገናኙ ሰውዬ ምን ይመስላሉ? ኬንያ ላይ ምንድን ያደረጉት? ምንድን ያሉት? እኛ እንግዲህ ስለ ሀገራችን ጉዳይ ይዘን ነበር። ቀጥታ እሳቸው ጋር ከመግባታቸውን በፊት ግን እዚህ ላይ እንዳያችሁት ምንድነው ርዕሱን የሰጠነው ከስካሩ ያልነቃው ወዲ አፎም ይላል። የዓለም አቀፍ አጣሪ ኮሚሽን ያስተነፍሰው ይሆን ብለን ነው የጠየቅነው። አለ ምክንያት አለ። ይህ ታሪክ በጣም አስደናቂ ታሪክ ነው። የእሳቸው የኢንፎርሜሽን ሚኒስትር የነበሩት አቶ አሊ አብዱ አውስትራሊያ ገብተው ምን ጠይቀው ነበረ? አሳይለም። አሁንም እዛን ያሉት አሳይለም በሚጠይቁ ጊዜ ያቀረቡት የጻፉት የህጋዊ መግለጫ ይሉታል። አንድ ሰው አሳይለም ሲገልጽ በዛ ላይ ያደረጉት ሀተታን አይተን ፕሬዚደንት ኢሳያስ ደግሞ ከአልጀዚራ ጋር ያደረጉትን ቃለ ምልልስ በወቅቱ አገናዝበን እና አሁን ደግሞ ልክ ናይሮቢ ላይ ሰጥቱን ስናይ ፕሬዚደንት ኢሳያስ ማን ናቸው የሚለውን እንመልሳለን። ስለዚህ ትንሽ ሌሎቹ ገባ እስከሚሉ ላይክ ሼር እያደረግን በደንበኛ መረጃ ነው። ምክንያቱም ሁለቱን ስናነጻጽረው ፕሬዚደንት ኢሳያስ ምን አይነት ሰው እንደሆኑ በቀላሉ መረዳት እንችላለን ማለት። ስለዚህ ገባ እስከሚሉ ድረስ አንድ 30 ሰከንድ ላይክ ሼር እያደረጋችሁ ፕሮግራሙን ብትጠብቁን ደስ ይለናል። እኛ እዚሁ እንመለሳለን። እሺ እንግዲህ መጀመሪያ ምንድነው ይሄ ነገር እዚህ ጋር ላምጣላችሁ። ይሄ እዚህ ጋር የምታዩት ሪፖርት የማን ሪፖርት ነው? ይሄ እንደምታዩት ማለት ነው የአሊ አብዱ ማለት ነው በፕሬዚደንት ኢሳያስ ማለት ነው የኢንፎርሜሽን ሚኒስትር የነበሩና በአውስትራሊያ ህጋዊ መግለጫ ወይም ዲክላሬሽን አክት 1959 አሳይለም ሲጠይቁ የተናገሩት ነው። ይሄ በኋላ ዲቴል እንመጣበታለን። ግን ወደ አንድ ነገር እንድንሄድ እንሸጋገርና በደንብ ግልጽ ፒክቸር እንዲኖረን 8ኛው ላይ እንሂድ። አሁን 8ኛው ላይ እዚህ ላይ ምንድነው የሚለው? in 2010 ማለት ነው በነጮቹ አቆጣጠር when I wanted to show the world that Ethiopian president was unstable። ይሄን የሚሉት አቶ አሊ ናቸው፣ ኢንፎርሜሽን ሚኒስተር ናቸው። ዓለም የዚህን ሰው ያልተረጋጋ መሆኑን ማሳየት ስለፈለጉ ማለት I arranged an interview of him with Al Jazeera English program። ከአልጀዚራ ጋር እንግዲህ የእንግሊዘኛን ፕሮግራም ላይ ለመቅረብ አሬንጅ አድርገው ጨርሰዋል። ማናቸውን ያደረጉት? ኢንፎርሜሽን ሚኒስትሩ አቶ አሊ አብዱ ናቸው ማለት ነው። ከዛ ምንድነው የሚሉት? he was as I expected፣ እሳቸው እንደጠበቁት ማለት ነው unhinged and crazy sounding። ሰውየው ኦልሞስት በቃ የእብደት አይነት ድምፅ እና እንደ ሳይኪክ መሆናቸውን እዚህ ጋር ይገልጻል። he was very drunk፣ ጠጥቷል። አወት ሚሉት .com የሚባለው እንግዲህ ዌብሳይት ድረገጽ ነው። called the interview
president gone wild interview አይተው president gone wild ብሏቸዋል and featured it prominently on its website. The president directly told me to contact Al Jazeera and remove the interview. በፍጥነት አልጀዚራን አግኝተው ይሄን ኢንተርቪው ሪሙቭ እንዲያደርጉት ንገራቸው ይሏቸው። ማንን? ሚኒስትሩን አቶ አሊ አብዶን ነው የሚሏቸው። ከዛ ምንድነው ያደረጉት? እዚህ ጋር ክሊር ስናስቀምጥ and because the next minute and the label president gone wild but I told him ከአወት የሚለው ዌብሳይት ላይ እሱ እንዲነሳ አልጀዚራ ሪሙቭ እንዲያደርገው ማለት I told him that not only did the Minister of Information have no control over Al Jazeera and Aote.com, but that it was illegal to block or jam the website. አሁን በደንብ እንግዲህ ፕሬዚደንቱ ጠጥተዋል፣ ሲናገሩ ክሬዚ ነው፣ እንደ እብድ ያው ይጮዋሉ ነው ያላቸው። እንግዲህ ይሄ በ2010 ነው እግዚአብሔር ያሳያችሁ። ይሄን ኢንተርቪው እናየውና ኬንያ ላይ እንዴት ነው እኚህ ሰውዬ ፌስ ያደረጉት? ከዛስ ይሄን ኢንፎርሜሽን ሚኒስትር አውስትራሊያ በመግባቱ ምን ተቀጣ? በፕሬዚደንት ኢሳያስ አነጻጽረው እንደ ኮምፓራቲቭ አናሊሲስ እንድናየው ብዬ ነው። እስቲ እንመለስና የአልጀዚራውን ትንሽ የተወሰኑ እኔና ሁኔታውን ከዛ በኋላ ሁላችን ይገባናል። ምክንያቱም የኬንያውን አይቼ በጣም ነው የደነገጥኩት። ቀጥታ ይሄን ይመጣልኝ 2010 ነው እንግዲህ ዛሬ 23 ነን። ከ13 ዓመት በፊት ማለት ነው ፕሬዚደንት ኢሳያስ ጠጥተው ያደረጉትን ኢንተርቪው ይሄ ራሳቸው ቅርብ ኢንፎርሜሽን ሚኒስትሩ ያቀረቡ እንስማው። ግን ይሄን ኢንተርቪው ምን ይላሉ የእሳቸው ወዳጆች? ፊርለስ በቃ ምንም ፍርሃት የማይሰማው የትም ቦታ ድፍረት ያለው የሚናገር የሚጋጭ ማይፈራ አድርገው አይደለም። እኔው is an alternative or substitute for political, social, economic problems in any one country or any society. We've never entertained the idea of Sharia being a solution or Islam being a solution, as many may like to appreciate. How possibly can one blame Eritrea for sympathizing or supporting one group against the other in Somalia? We've never done that. Al-Shabaab themselves claim that your defense ministry visited them. The African Union has complained about your activities in Somalia, as has the United Nations. Are you saying that they are all lying? Where are these evidences in the first place? We never went. We didn't went. The French have 2 kidnapped hostages there. They asked our good officers to see if we can do anything. We never promised. We never wanted to get involved in this, but because there was that initiative, we wanted to contact with everybody in Somalia. So are you therefore saying that those Al-Shabaab members, the African Union and the United Nations are therefore all lying? We believe Al-Shabaab are Somalis in the first place, whether they are radicals, moderates, whether they're part of the Islamic courts or not. We believe every Somali should be involved in an inclusive political process. But why would the United Nations and the African Union say that this is what you are doing, that Where you support are these evidences in the first place? What are they saying? That's where I come to say this is a mockery of justice. You talk about religion. A lot of people raise your support with Al-Shabaab, you being a Christian leader, that being a Muslim organization. It's nonsensical. And it's not to fight the proxy war against this is a joke. Ethiopia? This is a joke. I don't want to blame anyone for what has been said here or there. What are the evidences? How can you explain the fact that Eritrea supports this or that radical Islam? Are you using Somalia as a battleground to fight Ethiopia? It's not a battleground with Ethiopia. This border issue was a senseless conflict instigated by the United States in the first place, for the record. And we went to arbitration, and arbitration was done almost 8 years now, 2002, and the decision was taken. And that decision is blocked
by the United States. It's not blocked by Ethiopia. Ethiopia does not have the resource and the means to block any decision of arbitration and implementation. So it's a cover-up for the failure of the misguided policies of the United States in the Horn of Africa for the last 20 years. So would you, if Ethiopia were to withdraw from Badme, that's the border town that you are referring to, if they had to withdraw from that, would you then take this country off the war footing? It's not a problem with Ethiopia. We've never had any problems with Ethiopia. We have worked with these people for almost 2 decades to remove a government in Ethiopia. And we wanted to see a relationship between Eritrea and Ethiopia based on mutual respect and commonality of interest. And we worked for decades for that. And now we're talking about a misguided policy of the United States that wants to create crisis here, political problems here and there, and micromanage those problems. Okay, you say that that's your relationship with Ethiopia. Please explain to me what your relationship is with Sudan. You have alleged links to GEM as well as the SLA. That is again a distortion of history. It's a deliberate distortion of facts. The Sudanese government says that it stopped GEM fighters from coming into your country, that you've got camps within. No Sudanese government or official has said that because they can't prove that. And it's said in the name of Sudan. You through there Sudan is no Iranian presence in this region. But there is Iranian presence. They're helping you off Assab, and they've got a military base there. They're helping you with your oil refinery. I would invite you to go to Assab and see. There is no refinery there. This is a joke. There is no refinery there. Okay, then the evidence as well as the Israeli planes that stopped arms shipment to Sudan where they got Iranian Revolutionary Guards. Where are the evidences? Where are the evidences? Can you prove to anyone that you have evidences to tell a story about? እዚህ ጋር ይብቃል። ይህን ኢንተርቪው ማምጣትን ማሳየት የፈለኩት ምንድን ነው? ፕሬዚደንት ኢሳያስ ምንም ጥያቄ ሪጀክት ነው የሚያደርጉት። ምንም ጥያቄ በተባበሩት መንግስታት አንድና 1000 ፋይል ተደርድሮ ነው አልሸባብ እንደሚረዱ ብዙ ሪፖርቶች አለ። እንደውም በተባበሩት መንግስታት አጣሪ ኮሚሽን አቅርቦ ነው ያ ሁሉ ነገር የተደረገው። እሳቸው ሜት where is evidence? በጣም ቀላል ጥያቄ ነው። በኋላ መጨረ እንደውም እሷ ይላታል ኢንቴግሪቲሽን ኮምፕሮማይዝ ያረክሽ ነው ማን እንደላከሽ አቃለው ይላሉ። እንግዲህ ብዙ ደቂቃ ስለሆነ ወደዛ ሞስር ስላልፈኩ ምንድነው አሁን እሳቸው አንድ ነገር ያደርጉና ሲጠየቁ የሚሉት ምንድነው መካድ ነው። ሙልጭ አርጎ ነው የሚክዱት። እና ልክ የኬንያውን እኔ ሳየው ኢንተርቪው ሳየው የ2010 ኢንተርቪው ነው መሰለኝ። ሰው እኮ ሊጋጭ ይችላል፣ ጦርነት ሊገጥመው ይችላል። ልክ ስት ማን ደግሞ ሲጠይቅ ምን ይላል? ይሄ ነገር ኦኬ ባይደረግ ጥሩ ነው፣ በሰው መሞታቸው ያሳዝናል፣ ምን አይባላል፣ ጠቅላላ ውሸት ነው፣ ፋንታዚ ነው እያሉ ይመልሱት። እና የተባበሩት መንግስታትን ይክዳል። ያን ጊዜ ከኢራን ጋር ግንኙነት ነበራቸው፣ እሱ ሙልጭ አርጎ ይክዳሉ። እንደውም ጠይቃቸው ከእስራኤልና ከኢራን ጋር እንዴት ነው ያላችሁ ግንኙነት? ምንም ግንኙነት የለንም። ይሄ የሳቸው ለጋዜጠኛ ለነገሩ አይሰጡም። ያው በአመት አንዴ ነው የራሳቸውን ጋዜጠኛ ጠርተው ይመጡት። ግን ኬንያው ላይ መጡና ሲጠየቁ የመለሱት መልስ በጣም ያስደነግጣል። በ21ኛው ሴንቸሪ ያልተደረገ ወንጀል የፈጸመ አንድ ፕሬዝዳንት አውሬ ሰራዊት ከቶ ስንት ህዝብ ቆርጥሞ ይበላ አትሊስት ምክንያት እኮ እንደው አንድ ቦታ እንደሚሉት በመንግስት ፍቃድ ነው ያሉትን ስንገለበጠው በመንግስት ፍቃድ ነው የገባ ነው ይላል። ልክ ይሄ አካሄድ እኚህ ሰውዬ ጋር የነበሩት ኢንፎርሜሽን ሚኒስተር ምንድነው የሚሉት? ምንድነው ያጣላቸው? ይሄን ሁሉ ሲክዱ ሰምታችኋል። ሰውዬው ግን ለአውስትራሊያ መንግስት ባቀረቡት ሰነድ ላይ የራሳቸው ኢንፎርሜሽን ሚኒስተር ምን ይላሉ? እስቲ ለምሳሌ ወደ ላይ እንምጣና ከሰውዬው ጋር ያላቸው መሰረታዊ ልዩነት ለምሳሌ እዚህ ጋር ምን ይላሉ? ሶስተኛው ላይ in late 2006 በነገር ላይ የተባበሩት መንግስታት 2006 ላይ የኤርትራን ከአልሸባብ ሶማሌ ላይ ያላትን ኢንቮልቭመንት ሞኒተር የሚያደርገው ግሩፕ ይሄን የሚያል ሰነድ ነው ይዞታው የፕሬዝዳንት ኢሳያስን ኢንቮልቭመንት። እኚህም ሰውዬ ምንድነው የሚሉት?
in late 26 Eritrea and Somalia entered into an open warfare ነው ማለት ፕሬዝዳንቱ ሽምጥጥ አድርገው ነው የሚክዱት እዚህ ጋር ለምሳሌ ቀጥሎ ምን ይላሉ ኢቭን አልሸባብን መርዳት እሳቸው መቃወማቸውን ከፎሬን ኮሚቴ ላይ ነበሩና ይሄ ነገር አያዋጣም ፖለቲካል ወይ ዲፕሎማሲ አይነት ሰፖርት ነው እንጂ እንደዚህ ዳይሬክትሊ አርም አልሸባብን በማድረግ ችግር ይገጥመናል ሲባል ከዛ ኮሚቴ ነው ያስወጣቸው ሰውየው ኢንፎርሜሽን ሚኒስትር ቢሆኑም እዛ ኮሚቴ ውስጥ ነበሩ ማለት ይሄን ጠቅላላ ሰውየውን ዊትነስ ብትመለከቱ ለምሳሌ አምስተኛ unfortunately the Eritrean government particularly the head of state instead decided to extend their military support to Somalia to achieve their aim this include the course extending their support to al-Shabaab ይሄን ሙሉን ጊዜ ስለማይበቃን ነው እንጂ ሙሉ ሰው ያላቸው ልዩነት ይሄ ነው ተጠይቃለች በመሃል ላይ ራሱ ተጫዋቾች ጠፍተው ነበር እሱስ እንደዚህ የሚሸሹት ነገር ሲል አልሰማውም እንደዚህ አይነት ዜና አልሰማውም ይላል እንግዲህ አንድ ሀገር ፉትቦል ተጫዋች ሄዶ ሲጠፋ ፕሬዝዳንቱ አይደለም ፎሬን ሚኒስትሩ ወዲያው ሰማ ሪፖርት ይደረጋል ፕሬዝዳንት የሰከንድ ጉዳይ ዘሆል ውሸት ምንድነው መረጃሽ ይሄ ውሸት ነው በኋላ ይሰርቦታል መጨረሻ ላይ ማንደላከሽ አቃለው ከዛ ምንድነው ይሄ ቢተምበኛ አሮጋንት ሆነ አፕሮች ነው ግን እንደ ጀግናና እድለኛ እንደሳቸው እድለኛ መሪና አይቻላል አንድም የኢኮኖሚ ስኬት የሌላቸው አንድም የዲፕሎማሲ ስኬት የሌላቸው ሁለት ምንም የሚሊተሪ ራሱ የበላይነት በምስራቅ አፍሪካ ሊኖራቸው በማይችል ሁኔታ ሶፍት ፓወር እንኳን የሌላቸው ከሁሉ በላይ የውጭ ግንኙነት ፖሊሲያቸው በጎረቤት አገሮች ልዩነት ውስጥ እንደ ፓራሳይት ፖሊሲ ገብተው የሚመገቡ ናቸው ፕሬዝዳንት ኢሳያስ ሰርተው ዓለምን ያስደመሙበት የኢኮኖሚ ኢመርታ እንኳን የለም በአስመራ ሊጠቀስ የሚችል በምስራቅ አፍሪካ አንድ ተወዳዳሪ በሚሆን እንኳን የልማት አንድ ሪከርድ ሲንግል ተውት ሁለተኛው ግን እንዲሁ ትንሽ ሀገር ነው እኛን ሀገር እንኳን 110 ሚሊዮን ውስጥ ገብተው ፈትፍተው እንኳን የመጨረሻው የኢትዮጵያ ዋስትና አድርገው ራሳቸውን አስቀምጠው በቃ የመጨረሻ ቡፋ የሚነፉ ሰውዬ ናቸው ታንክስቱ ኢትዮጵያ ኤሊት ተንበርክኮ ሲዝረከረክ ታገኘዋል ስግብግብ የኢትዮጵያ ኤሊት ልዩነታቸውን ማጥበብና በሰለጠነ በዘመነ ፕሮግሬሲቭ በሆነ መንገድ ባለመሄዳቸው ምንም አይነት ሪከርድ የሌላቸው ሰውዬ 110 ሚሊዮን ላይኛ ላይ ያያመጡ ያቦካል እንደ ትልቅ ነገር አሁን ኤርትራ መውጣት አለመውጣት በኢትዮጵያ ልጆች ትከሻ በመከላከያ ሰራዊት ገብተው ትግራይ ደርሰው ብቻውን ቢሆን አይደርስም ነበር እኮ ይታወቃል ምንም ነው ላለፉት 20 ምናምን ዓመት ኢትዮጵያ መሬት ላይ ረግጦ አያውቅም ጠቅላይ ሚኒስትር መለስ በአየር ላይ ነው ያስቀመጠው በዲፕሎማሲ ብቻ አንድ ጥይት ሳይተኩሱ ማለት ነው ምንም የተለየ ሂስቶሪካል ትራክ ሪከርድ እንኳን ይሄን ያህል የሚያስጨፍር አይደለም ግን አሁን ኬንያ ውስጥ ልክ የመጨረሻ የምስራቅ አፍሪካ ላይ ሪጅኑ እንደዚህ ቶታሊ እኮ ትርጉም የሌለው ስል ህዝቡና ኤርትራን አይደለም ስለ ኤርትራ ህዝብ ትልቅነትና ሰራተኛነት ሺ ጊዜ ብየዋለሁ እስቲ እንመለስና የሚሉትን እንስማ በጣም ነው የገረመኝ ግን ከዛ በፊት ይሄን ላሳያችሁ እኚህ ናቸው ውጭ የኢንፎርሜሽን ሚኒስትር የነበሩት ፕሬዝዳንት ኢሳያስ ምን ያህል በቀለኛና አደገኛ ሰው እንደሆነ እቺ የምታዩት ልጅ የሳቸው ልጅ ነች አሜሪካ ሎስ አንጀለስ የተወለደች ልጅ ነች አሜሪካውያኖች በዜግነቷ አባቷ ችግሩ ሲገባ በድንበርም ለመሽሎክ ሞክራ ከዛ ከሚወጡት መካከል ተይዛ እግዚአብሔር ያሳያችሁ አንድ ሪፖርት ላሳያችሁ ይሄን ሪፖርት ተመልከቱት ይሄ አምነስቲ ኢንተርናሽናል ነው ሲማሃ አሊ አህመድ የምትባል ይሄ እንግዲህ እግዚአብሔር ያሳያችሁ 2012 ላይ በ15 ዓመቷ ነው ያሰራት የት እንዳለች አትታወቅ በሚያሳዝን ሁኔታ የት እንዳለች አይታወቅ የአሜሪካ መንግስት ደጋግሞ ቢጠይቅ ምንም ምላሽም የለው በጣም በሚገርም ሁኔታ ማለት ነው የ15 ዓመት ልጅ ሆና ነው ከኤርትራ ሱዳን ላይ ጋር ድንበር ላይ የተወሰደችው በአባቷ ጉዳይ በአሁን ሰዓት የት እንዳለች ማንንም የሚያቅሰው የለም ለሚኒስትሩ በቀል ነው እንግዲህ
ሞታም ሊሆን ይችላል። አንድ ይሳቅ የሚባልም ጋዜጠኛ 25 ዓመት ታሰረ። ባለፈው እንደውም የእንግሊዝ ፓርላማም ስዊድንም የሱን አስበው ሲያከብሩለት ነበር። እንደዚህ አይነት ትራክ ሪከርድ ያላቸው ሰው ነው እንግዲህ እንደ ትልቅ እዚህም ዲቤ ይመጣሉ ከተማ ውስጥ ምንም የተለየው ከምስራቅ አፍሪካ 1000 ሰዎች አሉ። አዲስ አበባ ዩኒቨርሲቲ ብንሄድ የምስራቅ አፍሪካን በጣም ጥልቅ ናቸው። ውስብስ ይሄ ዲቤ የሚመጣ አለ ብቻ አንድም እኮ ነው ኦልሞስት ወርክ ፎርሱን ሙልጭ አድርገው ከሀገር ያሰደዱ ናቸው። በአሁኑ ሰዓት ሶማሌና ኤርትራውን አውሮፓ መድረስ የአውሮፓ ህብረት በየትኛውም በፍርድ ቤት በተወሰነ ውሳኔ ወይ ወርክ ፐርሚት አለዚያም ደግሞ ትክክለኛ አሳይለም እንዲሰጥ ይገደዳል። ይሄን ሁሉ ዓለም እንዲሸከም የኢትዮጵያን ፖለቲካንም አሁን አሜሪካኖች አውሮፓኖች የሚረባረቡት ተመሳሳይነት ስደት እንዳይከሰት እንደዚህ አይነት ሪከርድ ያለው ሰው እስቲ ኬንያ ላይ የሚለውን እንስማ። በጣም እኮ በጣም አዝናኝ ነኝ። እንደዚህ አይነት አዝናኝ ምንም ሳይሰራ የሚታወቅ በሪማ ምንም በቃ ኤርትራኖም ያው ስለ ልቦና ነው መሪያቸው ነው። አንድ ትልቅ ነገር በታሪካቸው ሊኖር የሚችለው ኤርትራ የምትባል ነገር ታግለው አውጥተዋል። ከዛ በኋላ ግን መልሰው አምባገነን ቁርጥም አድርጎ ነው ይበላል። ያን አንበሳ የመሰለ ህዝብ ማለት እስቲ ሚሉትን እንስማ። I have a question for Isaias. እዚህ ጋር መጀመሪያ አሁን እንግዲህ ሩቶ ተናግረዋል። ፕሮግረሱን አፕሪሺየት አድርገዋል። ምንድነው ያላቸው? ተነጋግራቸዋል ወይ የኤርትራ ሰራዊት መውጣት ከትግራይ ክልል ከኢትዮጵያ ግዛት መውጣት ሲሏቸው ዲፌንድ አድርገዋል። ጥሩ ፕሮግረስ ነው ያሉት። ሙሉ ለሙሉ ወጣም አላሉ። ሩቶ ከሳቸው ላይ ቀበል አድርገው ነው ብዙ ስለሆነ ከዚህን ጀምር ሚሉት if you don't want this Pretoria and Nairobi agreement to be implemented, don't make a pretext of Eritrean presence or non-presence. This has nothing to do with the implementation of this arrangement, and don't look for excuses, don't look for pretext. That's not available now. Full stop. ልክ እንደዚህ በእንደዚያው ማለት አሁን ምንድነው ምንም ፕሪቴክስት አያስፈልግም። ኤርትራ መግባት መውጣት ፕሬዘንስ አለመሆን ነው የሚሉት። አሁንም እየዘረፉ እየደፈሩ ያሉ መሪ ናቸው ከነሰራዊታቸው። ቅድም ካልኳችሁ ኢንተርቪው ጋር ነው። አሁን ጋዜጠኛ ምንድነው ማረጋገጫሽ ምንድነው የሚለው እንደዚህ አይነት አፕሮቻቸውን እኔ በጣም ነው የደነገጥኩት። ከ2012 በ2013 ምክንያቱም ምንም አይነት ኢንተርናሽናል ኤክስፖዠር የላቸው። አሁን ነው ጸጉራቸውንም ቀባቀባ አድርገው አሪፍ ልብስ ለብሰው ገና እድሜ ለኬንያ ተቀበለቻቸው። የትም ሀገር ሄደው የአረብ ሀገር ነው ሲያማቸው ነው የሚሉት። ግብጽ ደግሞ ለአጀንዳ ስንቅር ኢትዮጵያን ለማመስ ሲመላል የተለየ እና በጣም ያሳዝናል። በቃ እስቲ እንስማቸው የሚሉትን። Thank you. Two more questions. Thank you so much, Your Excellencies. I have a question for Isaias Afwerki, His Excellency Isaias Afwerki. Still on the chair. Louder. We can't hear you. Okay, cool. My name is Rael Obor. I'm with the Washington Post here in Nairobi. So, what is Eritrea's response to We cannot hear you. Can you raise your voice? Like this? Okay, yeah. Cool. So, what is Eritrea's response to repeated overwhelming documentation of war crimes by Eritrean troops in Tigray? And why did it deny its presence there for 5 months after the troops entered? My second question is, how many Eritrean troops have been killed in Tigray? And my third question to you is, do you have a plan for transition of power or elections in your country? Thank you. One question at a time. I will answer the first question. ያው ልብ በሉ የመጀመሪያው መልሶ ሌላውን አይመልስም። በደንብ አዳምጡ። ልክ እዛች አልጀዚራው ነው የገረመኝ እኮ እሱ እኮ ታክቲክም ብልጠትም አይደለም። ክሪቲካል ጥያቄ የተነሳ በተለይ ፓወር ትራንዚሽን አይመልስም። አሰና የሚባል አንድ አለ መሰለኝ የሆነ የሚተላለፍ ላይ ለልጃቸው ሊሰጡ እንደተዘጋጁ ነው ሲናገር ነበር። እንስማው። ሴትዮዋ ጠይቃቸዋለች፣ ለምንድን ነው የሚያሹት ሁሉ ብላቸዋለች። ፓወር ትራንዚሽን ጠይቃለች። መልሱ እንስማው። ልክ ይሄን መልስ ለአልጀዚራው ሰጣት መልስ ለሴትዮዋ። And yes, 7. Don't take Eritrea as a pretext for problems in Ethiopia or elsewhere in the whole region. First and foremost, I would like to repeat this again and again and say
Why is it an excuse for anyone, Washington Post or anybody else, as far as Ethiopia is concerned? This agreement is signed. It will take time to be implemented on the ground, and it's up to the government of Ethiopia to decide on the mechanisms and processes of implementing this arrangement. Don't try to drag us into a situation. But again, this question will have to go to a factory. A factory I call... Look, የአልጀዚራውን ሴትዮ ማንደላ ከሻቃል ይሄ እንዳለ ውሸት ነው የት እንደሚፈርቅ ማን እንደሚፈበረክ ማን እንደሚያደርግ ነው ያቃለው look the same answer እንስማው fabricating lies and disinformation and go ask that factory or the owner of that factory who is talking about human rights abuse, who is talking about so many things happening on the ground. It's a fantasy of those who want to derail any peace process achieving its goal. If you are interested, I say you're wasting your time. Everybody talking about human rights, violations here and there, rape, looting. This is a fantasy in the minds of those who are owning this factory. I call a factory of fabricating misinformation. ይሄ ነው ለሷ የሚመለሱ ውሸት ነው ይሄ የፈጠራ ወሬ ነው የፈጠራ the same thing መጥቶ 1 ሚሊዮን ጦርነት ቆርጥሞ ይበላ 27 ቢሊዮን ዶላር ያገሪቷን ሀብት ሲጨርስ በ10 ሺዎች በላይ የሚቆጠሩ ሴቶች የተደፈሩበት ከነስማቸው ሊስት የተደረገ ፋብሪካ ጭኑ ጀሪካን ጭኑ አህያ የነዳ ይሄደ ሙልጭ ያለ ሌባ ጠቅላላ ውሸት ነው ፋብሪኬሽን ነው ምናምን ያለ መልስ በጣም ነው ማዝ ነው መቼም ኢትዮጵያ ትልቅ ሀገር ነች እንግዲህ የምን ትልቅ ነው ይላሉ አንዳንዶቹ ግን አሁን በጣም እኮ ነው የሚገርመው እንደዚህ አይነት ይሄን ሁሉ ግፍና መከራ ያደረሰው በእንደዚህ አይነት ነገር እኔ ከሁሉ የሚገርመኝ የኢትዮጵያ መንግስት የዓለም አቀፍ አጣሪ ኮሚሽን ኢትዮጵያ ውስጥ እንዳይገባ የሚጠይቁ ጥያቄ እስካሁን አልገባኝ በተለይ አቶ ደመቀ ደጋግሞ ይጠይቃሉ ፈረንጅ በመጣ ቁጥር በቃ ውጭ ጉዳይ ሚኒስትር በእናታቸው ሰርዙት ይሄን አውሬ እንዴት ነው የሚያዘው ነው አፍተሩ ጠቅላይ ሚኒስትር አብይ አቶ ደመቀ ከየት ሊያመጡት ነው ወይ ህዋት ከየት ያመጣዋል እዛ ያለ ሰው የተበደለ ሰው ሲናገር ያ ሁሉ ተዘርዝሮ እኮ ነው ፕሪቶሪያ ላይ ምን ያገባል የሱ እኮ የለበትም ፕሪቴክስት አታድርጉ ይላል ፕሪቶሪያ ላይ ኤርትራ የሚል የለበትም በጣም በሚያሳዝ ሳድ በቃ በጣም ሳድ የሆነ ነገር ማለት አሁን ቅብርር ብሎ ነው የሚናገር ያን ሁሉ ሴት ደፍሮ ዘርፎ አገር አርጎ ማለት ቢያንስ ዶክተር ጌዲዮን 110ን በአደባባይ ቤት ለቤት በግፍ ገለዋል ብለው ከኢትዮጵያ አቃቢ ዶክተር ጌዲዮን ጢሞቴዎስ this ላይ ነው ይላል come on በጣም የሚገርም እኔ ምን በኢየሱስ ስም ቀጥል ለማን okay Hi, thank you. Kara Anna with the Associated Press. I would like to follow up on a couple of my colleagues' questions. How many Eritreans were killed in the conflict in Tigray? And also, what kind of succession plan do you have? Are you indeed... አሁንም ይዘለዋል ይገርማችሁ ለአልጀዚራ በድግሙና ስሙና እንደዚህ ፕሮሚስ አድርገው ነበር የዲሞክራሲ ይመጣል ብለ ጠይቋል ማን አላልኩም ማንንም ለማንንም ፕሮሚስ ሊያደርግ አይችልም ከየት አመጣሽ ምናምን እንዴት አቢዩዝ እንደሚያደርግ ጋዜጠኛው አላለም ከዛ መጨረሻ ይሄ ዲሞክራሲ መጥሉት ይላል አሁን ሁለተኛ ፎሎ አፕ ከዛ ቀጥላ ገባችበት ይዘላላው ነው ይሄ ነው እንግዲህ በኢትዮጵያ ሚዲያ በመናም እንደ ጀግናና እንዳንበሳ እንግዲህ አንድም አይነት ከተንኮልና አገርን ከማውደም በወደማ አገር በአገሮች ፖለቲካ ልዩነቱ ሳይሰራ የኢትዮጵያን ዶላር ብላክ ማርኬት እኮ ፌደራል ፖሊስ አውጥቷል ስንት ሰው ነው የተያዘው ሙልጭ አርገው አዱሊስ ምናም ይያሉ ከአሜሪካ ጀምሮ ወደ ኢትዮጵያ ሚላኮ ንግድ ባንክ እንዳይገባ በብላክ ማርኬት እዛው እየሰበሰበ ዶላር የሚያተርፉ አብዛኞቹ የኤርትራ ኦፊስ ናቸው እሱ ብቻ አይደለም አሜሪካ ውስጥ የሚኖሩ ኢትዮጵያኖች ለኤምባሲ ሄደው ተናግረዋል የዚህ ወይኛም ስጡን እንስራ ለሀገራችን ወይ እናንተ ለምን አሰሩ
እነሱ እየለቀሙ እንዴት ወስዳሉ እየተባለ እሱ ግን ትልቁ ገቢው 2% ታክስና የኤርትራ ህዝብ ከውጭ በሚላክለት ዶላር ነው ቤተሰቡ የሚያስተዳድረው። ህዝብ የዳቦ ኩፖን እያደለም ያበላ ነው። ባለፈው እኮ አልዘምትም ሲሉ ዳቦ ሽልጦ አታገኙም ብሎ እኮ ልጆቻችሁንም እንጠያል ማለት የሚገርማችሁ የዛን የኤርትራው ሚኒስትር የአቶ አሊን የ75 እና 80 ዓመት ሰውዬ 4 ዓመት ከ6 ወር አስሯል ልጃቸው ጠፍቷል ብሎ ህፃኗን ልጅው እንግዲህ አስቡት ከ20 10 ነው ያሰራት ስንት ነው ዛሬ 13 የዛሬ 13 ዓመት ያሰር የት እንዳለች አትታወቅ። በዚህ ደረጃ ጨካኝ አንድም አይነት የዲሞክራሲ ሰብአዊ መብት ትላላችሁ ለሱ ጀስት ሰው ማለት ዘን ነበር ቁጥር ነው። ስንት ሰው ነው የኤርትራ ልጆች የወደቁት በዚህ ጦርነት ተብሎ እንዴ ኦባሳንጆ እንግዲህ እስከ 1 ሚሊዮን ብለዋል። ሌሎች 800 ሺህ አለ 600 ሺህ በአቨሬጅ እንሰዱ 600 ሺህ ከግማሽ ሚሊዮን በላይ በ21ኛው ሴንቸሪ በኋላ በዚህ ከሁለት የዓለም ጦርነት በኋላ በእንደዚህ አይነት ማሲቭ በሆነ እልቂት ጦርነት የተካሄደበት የለም። በተለይ ሲቪል በአብዛኞቹ ደግሞ በሲጅ በረሃብ ነው። እንደዚህ አይነት ሰው በጣም ነው በጣም እና ይሄን አሁን እንደ ትልቅ ሮል ሞዴል ስኛ ሆነ ራሱ መነጋገር እሱ ሀገራውን ኬንያ ላይ የመጨረሻ በስኬት ጥልቅልቅ ያለ እንደነ ማሌዥያ እነ ኢንዶኔዥያ እነ ሲንጋፖር በተበጣጠሰ መሬት እኮ ተአምር ሰርተዋል እኮ ወደ ቢዞ ተአምር። የኤርትራ እንደ አገር እንደ ጎረቤተኛ የሚቆጨን የኤርትራ እንደ ከፕሬዝዳንት ኢሳያስ በኋላ 5 ዓመት የመምራት እድል ያለው ሰው ኤርትራ ላይ ሲመጣ ምን ያህል የ30 ዓመት የባከነ እንደሆነ ሁላችን ያን እንረዳለን። ዛሬ በልዩነትስ ገብቶ በኢትዮጵያ ውስጥ ጀግናም ገዳዩ ነው። ሁለት ምስል ነው ያለው። ለአንዳንዱ ጀግና ነው ለአንዳንዱ ገዳይ ነው። ግን አንድም አይነት ሰው እኮ በአጋጣሚ ሊገባ ይችላል ጦርነት ውስጥ ባይፈጠር ደስ ይላል ላይ ነው ፋንታዚ ነው። እንደዚህ አይነት ከሰብአዊነት ጋር የተጣላ president for life, and if so, what happens afterwards? Thank you. Same question. It's intoxicating you. These lies and fabrications are keeping your mindset in the wrong direction. I say correct that so that you can ask the right question at the right time. President Isaias ማለት ለአልጀዚራው የመለሰው ነው ከ13 ዓመት በኋላ የመለሰ ፋብሪኬሽን ነው ውሸት ነው ላይ ነው። እንግዲህ በጠቅላላት እኔ ማቀው ነው እስከማቀው በተለይ በእንደዚህ አይነት ትራክ ሪከርድ ላይ ምናም የሚገባኝ ነገር ነው እንግዲህ የሰይጣን ቁራጭ ነው ለኔ የአስመራህንስ በድህነት የገዛ በስልጣኔ አይደለም በልማት አይደለም በቴክኖሎጂ አይደለም ወይም በአይምሮ ልቀት አይደለም በድህነት ያንበረከከ ድህነት እንደ ጸጋ ያያየ በጣም የሚገርመኝ አሜሪካን እኔ እኮ እንደንዴ የሚያዝናና እኮ ኢራን እንግዲህ የኢራንን ጀነራል ታውቁታላችሁ ምን ያህል ሚድል ኢስት ላይ አንበሳ የሆነ የነበረ እንግዲህ እስራኤልን ያስቸገረ አሜሪካን ያስቸገረ እንዴት አድርገው አሜሪካኖቹ በድሮን ከነመኪናው አብሮ ያሉት ሰው እንዴት እንደገደሉት ሱሌማኒን ታውቃላችሁ። አሁን ፕሬዝዳንት ኢሳያስ ትንሽ ሀገር ሆኖ ትልቅ ጠላት ይፈጥራሉ። አሜሪካ እኮ በመኪና ገብተው ይወስዳቸዋል። ፎር ሹር 100% ላቲን አሜሪካ እኮ አድርገውታል። ግን አሜሪካ ያን ዋጋ የሚያስከፍል ከፕሬዝዳንት የሚያስፈልጋት ነገር የለም። ታንክስ ቱ ጂፒኤስ ናው ቃኞ ሻለቃ እዛ የሚያስገባት ነገር የለም። ጅቡቲም እዚህ ያለች የአውሮፓ ህብረት የሚጠሩት እኮ አንዳንዴ እኮ እኩያነት ያስፈልጋል እኮ እንትና ማን ነው ሰለሞን ድሬሳ ነው መሰለኝ እርግጠኛ አይደለም የሆኑ ግጥሞቹ ላይ አንዳንድ ጊዜ እንደ ትራያንግልም የሆነ መጨረሻ ላይ በአንድ ፊደል የሚገጥማቸዋል የሚያልቁ ግጥሞቹ ነው። በእንደዚህ አይነት ጉዳይ ላይ ሰዎች ይናገሩዋል ይተቻሉ። በዚህ ምን ትላለህ ተብሎ እንግዲህ ሲጠየቅ ለመናደድ እኩያነት ያስፈልጋል። እኩያነት እኮ ጥሩ ነው። ፕሬዝዳንት ኢሳያስ የአሜሪካ እኩያ እንዴት ሊሆኑ ይችላል? ግን አሜሪካን ኢምፔሪያሊዝም እንደመከቱ አሁን ፋብሪኬትድ ለፕሬዝዳንት ኢሳያስ ቁጭ ብሎ ሚስኢንፎርሜሽን ዲስኢንፎርሜሽን የአሜሪካ ሲአይኤ ኢንተለጀንስ ፈጥሮ በእነዚህ ጋዜጠኞች ውስጥ ኢንቶክሲኬትድ እኮ ነው ያለው እዛ ውስጥ እንደዚህ አድርጎ ማለት ነው። ለሳቸውን እችን ጋዜጠኛ ከዋሽንግተን ፖስት
እንትና this is አንድ ያለ ራሳቸው የሚሰጡ ግምት እጅግ ዘግናኝ ነው የማዝነው ግን በ110 ሚሊዮን ህዝብ መካከልም እንደ ትልቅ ሁኔታዎች ነገሮች እየታዩ አሉት ለዚህ ነው አሁን ጉተሬዝም ይጎበኛሉ ተብሏል ስለዚህ ነው የኢትዮጵያ መንግስት የተባበሩት መንግስታት አጣሪ ኮሚሽን እንዲገባ መከላከል የለበትም የፕሬዝዳንት ኢሳያስ ኃጢአት ዘረፋ አውሬ በሆኑ ወታደሮች ያን የደፈራቸው ሲቪሎች ተቀላላ ከሰዎቹ አንደበት ተለቅሞ ውሸትም ከሆነ ውሸት እውነትም ከሆነ ፕሩፍ መረጋገጥ ያለበት ጉዳይ አለ በእንደዚህ አይነት መልኩ የሚመጻደቅ ዜጎቻችንን ቅርጥፍ አርጎ ይበላ አሁን ራሱ እኮ ጠቅላይ ሚኒስትር አብይ ከህዋት ጋር ከተስማሙ በኋላ እንኳን ዘ ሴም ቲንግ የሚያደርግ ሰው የእርሻ ግብርና ሲናገር ፓፓዬ በልቶ ፓፓዬ የሚቆርጡ ናቸው ማንጎ በልቶ ከስር የሚገነድሱ ናቸው ፍየል አህያ ለቅሞ የጨረሰ ሰውዬ ፋንታሲ ነው ምናምን ያን ሁሉ እናት አባት እንደዛ ገሉ በዛ በጀት ያች ሴትዮ ከመሬኮ ተፈንቅላ እንደዚህ አይነት አሁን ሙሉ ልብስ አርጎ እንደጸዳ ሰው እንዲያወርቶ ሲሄድ በቃ ያማል ብቻ እንደ ሀገር ያማል ግን ምን ማድረግ ይቻላል ውሸት አትሊስት ሰው ባይሆን ደስ ይል ነበር አትሊስት እችን ሰው አይተባበረው ውሸት ነው እና ለማንኛውም ያው ሀገራችን ጉዳይ ስለያዘ ወደዚህ ተመለሰው እንግዲህ አንቶኒዮ ጉተሬዝም ትግራይን ይጎበኛሉ ተብሏል ሰሞኑን ከአፍሪካ ህብረት በፊት እንግዲህ ዛ ደርሶ ይመጣሉ ተብሏል እንግዲህ የዛም ሪፖርት ይታያል እኔ አሁን ሌላ ፕሬዝዳንት የሚያዝቀኝ እኮ አሜሪካ ከ50 ምናምን በላይ በጣም ሶፊስቲኬትድ የሚሊተሪ ሳተላይት ታርጋ የሚያነሳ የፈለጉትን የሰፈር ቁጫጭን መልቀም የሚችሉት ማምን እንዳደረገ ለሚያውቁት አገር ፊት በዚህ ደረጃ ሙሉ ከረባትና ሸሚዝ አድርጎ መዋሸት በጣም ያማል እና ያሳዝናል ኤኒዌይስ ለማንኛውም የነበረን ቆይታ በዚህ እናረጋለን መጨረሻ ላይ ግን የተከለከሉ መንገዶች አሉ ነገ እስከ 4 ሰዓት ጊዜ ስለሌለ ነው ፋናም ቲቪም ዘግቧቸዋል እሱን ብታዳምጡና ያው በወቅታዊ ጉዳይ ላይ የተለያዩ ነገሮች እንዳይፈጠሩ መንግስትም ማሳሰቢያ ተሰጥቷል ያሉትን ነገሮች ለማርገብም ጥሩ ስለሆኑ ብታዳምጧቸው ላቀርባቸው ነበር ግን ሰዓት ስለሌለን ነው ስናጠቃልል ግን አሁንም በሲኖዲዮስና በመንግስት መካከል የመርገብ ጉዳይ በኦሮሞ አባቶችም ያቆረፉትም በእነሱም የመገርቶን ዳውን ማድረጉ አሪፍ ነው አሁን ደግሞ የበለጠ ተነጋግሮ ደግሞ አንድ ስቴፕ ወደፊት መሄድ ምክንያቱም በዚህም ውስጥ ባይ ነገራችን ላይ ፕሬዝዳንት ኢሳያስ በኢትዮጵያ ካሁን በኋላ በእያንዳንዷ ፖለቲካ ውስጥ እሳቸው ምን እንደፈልጉ አይታወቁ ለምሳሌ እርግጠኛ ነኝ ፕሬዝዳንት ጠቅላይ ሚኒስትር አብይ የምትፈልገውን ሲጽፈ ስጠኝ ቢሉ እርግጠኛ ነኝ አይጽፉ ሁሌ ክፍት ነው የሚያደርጉት ምክንያቱም ፓራሳይት ፖሊሲ ነው ያላቸው ፎሬን ፖሊሲያቸው በልዩነት ነው የሚመገቡት ሰርቶ አይበሉ ግን የሚያሳዝነኝ ሁሌ የምጸልየው በኤርትራ እነዛ ጠንካራ እጆችና ወጣቶች ላይ ተስፋ የሚያደርግ የኤርትራ ልጆች ምንም ነገር መቀየር የሚችሉ ብሎ በእነሱ እምነት አድርጎ ኤርትራን የሚገነባ መሪ ማየት በጣም ተስፋ አደርጋለሁ በእርግጠኝነት እኮ ነው የማምነው የኤርትራ ባለሀብቱ ምሁር ቢመለስ በ10 ዓመት ውስጥ በምስራቅ አፍሪካ ያለው ኤርትራ ኢኮኖሚ ያጠቡታል ምክንያቱም ሰራተኞች ናቸው በጣም ጎበዞች ናቸው አብረን የኖርን ያደግ ብዙ መናገር እንችላለን ግን አለመታደል አሁንም በኤርትራ ልጆች የሥራ የምትቆም ሰላማዊ በኢኮኖሚ ባፋች ኤርትራን ማንንም ኢትዮጵያ ይናፍቃል ታላቅ ጎረቤት የሚጠላ የለም ግን በእንደዚህ አይነት መልኩ ይሄን ሁሉ ዜጋ ቀርጥፎ በሙሉ ልብስ የሚክድ ሰው ከማየት ግን ይሰውራችሁ ለማንኛውም የዛሬ ዝግጅታችን በዚህ ያበቃል መልካም ምሽት መልካም ሌሊት